بسم الله الرحمن الرحيم السلام عليكم ورحمة الله وبركاته كبراتنا كبران يا موبي ميديا بسوچ بالاچو بتي الله سلام اذنت شر كنانتا يلياچو زاري كسفيا كموساغا بق بلانا لنانتا زاري نسرالا ላዛኛ ልንሰራላችሁ ብቅ ብለናል እና አንዳንዴ እንደዚህ ቤት ውስጥ ቀለል ያለ ነገር ስንሰራ ልጆቻችን ከኛ ጋር ቢሰሩ ብናሳያቸው ብናሰመራቸው ጥሩ ስለሆነ እነሱም ሁሌ እንደዛ ነገር ሰራ ከኔ ጋር አብረው መስራት ማየት ስለሚፈልጉ ያው ቤት ውስጥም አንዳንድ ነገር ስሰራ እንደዚህ የተባለሽ ነገር ሳስተካክል ሁሌ ከጎን ሆኖ አንዳንድ ነገር ያቀብሉኛል ለነሱም ክፍላቸው አንዳንድ ነገር የተባለሽ ነገር ሳስተካክል ሁሌ ማስተምራቸዋለሁ ከልጅነታቸው ከተማሩ ሲያርጉ እነሱም ይሄን ነገር ለራሳቸው መስራት ይችላሉ ማለት ነው እና ኢንሻአላ አሁን አንሰራለን ላዘኛ እንሰራለን ከኛ ጋር ሆኑ እንዴት እንደምንሰራ እናሳያቸዋለን ሶዛውን ኦሬዲ ተሰርቶ አስቀምጠናል ያም ሽንኩርት ምናምን ሰው እንዳያቃጥላቸው ኦሬዲ ተሰርቷል የቀረውን አብረን እንሰራለን ከኛ ጋር ሆኑ የትማት ሄዱ ተመልሰን እንመጣለን ላዘኛ እንሰራለን ኩብራትና ኩብራን ተመልሰን መተናል እንግዲህ እንቀጥላለን አሁን ላዘኛ ለመስማት ምን ያስፈልገናል እስኪ አሳዩን እንግዲህ ምን ያስፈልገናል ዱቄት ያስፈልገናል ቡተር ቡተር ማለት ያው ቅቤ ነው እሺ ወተት ያስፈልገናል አሳዛ ነው እሺ ከስካዛ ነው ይሄ ሁለቱን ፈልገናል ላዘኛ መስራት ያስፈልገናል እሱ ያስፈልገናል በቃ አሁን ቦታ ቦታ አስቀምጡት ስፒታ እይ በደም አወጣለን ያ አወጣ ተኩስ ለሆነ ሶዛውም ተሰርቶ አልቋል ሶዛው ያ ሶዛ አይ እዚ ጋር ነው ቆይ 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 እዚ ሶዛ ሶዛውም ሶዛ ያው እንግዲህ ተሰርቶ አልቋል ሶዛው የተሰራው እንግዲህ እንደምታዩት ሽንኩርት አለው ቲማቲም አለው ሁሉ ነገር ተቀምጦ ተሰርቶ ተቀምጧል የቀረውን እኛ እንሰራለን ማለት ነው አይደል? አዎ የቀረውን እኛ እንሰራለን። እንግዲህ አሁን እኛ ይሄን ዜጋ እናርገውና ወደ ስራችን ንግባ ማለት ነው አይደል? አዎ እንሻአላ። ስለዚህ ሰዓት እንዳይቃጥላችሁ እኔ ዜጋ እዚህ ጋር ይሁን ቦባለ። እዚህ ጋር ነው። እትንሽ ነው እኮ። እቱ ይበቃ። አዎ ግን እንዳይቃጥላችሁ እናንተ ራቅ ማለት አለባችሁ ዜጋ እኔ ትኛላችሁ እና ስለዚህ እዚህ ጋር ቆሙና እናንተ እዚህ ጋር የምትቆሙት እሺ ወለዚህ እንዳትመጡ ተኩስ ነው እና ተታያለ አባ አንተም አንጀመራ እጡቅ እጡቅ ፈለገና መጀመሪያ ቡተር ያስፈልገናል ስለዚህ ቡተር ያስፈልገናል እኔ ያዝኩ ቀስብል አንድ እናንተ አንድ ተጠኛል አንድ አሁን የሚቀጥለው ሙሳ ይሰጠኛል እሺ ቆይ አይ ወተት አስቀምጣው አስቀምጣው መጀመሪያ ቆይ ቆይ ሰጠኛል አሁን ይቀመጥ እሺ እንዴታይ መጀመሪያ እነሱን እንዲያን በደም ተካለበል እዚ ጋር ወደ ባስዋዳ እዚ ሻለ እዚ ጋር እንደዚህ ተያን እንደዚህ ከተያን ችግር የለው ስለዚህ አዋቱ ሰጣ ማቀጥን አሁን ያስፈልገናል ቡተር ያስፈልገናል ቡተር ቆይ ነስ ቡተር ያስፈልገናል አው ዱቄት ያስፈልገናል ዱቄት በኋላ አሁን መጀመሪያም ቡተር ትንሽ ቆርጠን አጥቶ ከሰጣለ ወዳ ቁጭ በል ቁጭ በል እይ እዚህ ጋር ተጣ እንደፈጠ አጥቶ ከሰጣለ ወዳ አዋን አሁን አሁን ይቀጥለው ሰፊያ ምንሰጣው አሁን አንተ ቡተር ሰጣለ ቆይ እስኪ ቁጭ በል እዚህ ጋር ሆኖ እንዳትሄድ ወደዛ ወደ ሰዓት እንዳትሄድ እሺ አፍ ፓስ ማድረግ አለበት አሁን እጥም ሲሞቃል ቡተሩን እስቲ ቡተር ምን ጨምረናል ቡተር ጨምረናል ማለት ነው ቡተሩ ትንሽ ሰዓቱ ሞቀላል ከዛ ቡተሩን እናቀልጣዋለን ማለት ነው ቡተር ቅቤ አሁን ሰፊያት አሁን አንተ ቆይ እሺ ተራ በተራ እልወት ትፈልገው ቆንጆ ወጥስተኛል አሁን አንቺ ሰፊያ አምውሳም ቆይ ገና ነው ገና ነው አሁን አያስፈልገን መጀመሪያ ቡተሩ መቅለጥ አለበት ያ አው ስለዚህ ቡተሩን ያ እንግዲህ
ትንሽ እናቀልጣው ስለዚህ አሁን ትንሽ እስኪ ቡተሩ እየቀለጠ ነው። ይሄ እንደምታዩት ዋው እየቀለጠ ነው። ትንሽ እስከሚቀልጥ እንጠብቀና ዱቄትን ጨምርና ትንሽ እንትን እንለዋለን። ገና ነው ወይ? ገና ነው ወይ? ገና ነው። ገና ነው። እሱም ገና ነው። ቾገን ፋሽ አሁን ቡተሩ ሞቅ ሞቅ ብሏል። እንዳያችሁት ነው። እስኪ ጠጋ አርግተና ሳያችሁ እንግዲህ ምርቱ እስኪ ዘርበሉ ዘርበሉ ብራቱ ይሄው ይሄው። አሁን ከተለም ስቴፕ ምናደርገው ምንድነው? ናይ ዱቄት ዱቄት ይሆንና ዱቄት ነው ካነው ዱቄት እንጨምራለን ማለት ነው። ተወሰነ ወይ አይ ዱቄት ዱቄት ጨምረን ነው እናማሰለው ቀስ ይላል። ፈና መሰላለ ጎማ አይ አሁን ትኩስ ነው። ስለዚህ ኩስማን ጀቶ መስራይ ፈቅድልሽ ሰዓት ስለአለ እንዴ ማማ ጋር ፒዛ ሰራለሁ። ኩፒሳ ስሪ ለማማ ይገን እና አሁን እንደዚህ ያረኝ ትንሽ በደም ማለት እንትን ማለት አለብን ገባሽ? ያ በደም አመስል ባረግ ደግ ጠርቃ አይዋ አው ቀጠላለ እንደገነ ጦቁ ይተፋ ጦቁ ቆይ አሁን ቪዲዮ እየቀረጽን ነው። ቆይ ስለዚህ አሁን ዱቄቱን ያው ጨምረን ከቡተር ጋር ትንሽ እንትን ብለናል። አሁን የቀረው ወተትን ጨምራለን ተጠቅመሽላችሁ ማለት ነው። አውደ አሰዳለው አሁን ወተት ትንሽ ከዋለክ ከዚዋን ሲሲ ጨምረን ጉዞ ሀለ ቡቅ ጨምረን ለናለ ትንሽ አዘዛ ነው ኩፋጋ ወኩ አዘዛ ነው ወደ ፓፓ ኩኩስ ነው ኩኩስ ነው ያው ዱቄቱን ከጨመርነው በኋላ በደንብ አርግተን መምታት አለብን እንዳይጓጋ በደንብ አርግተን ማማሰል አለብን ማለት ነው። እንደዚህ ትንሽ ወተት እየጨመርን ትንሽ ወተት እየጨመርን ትንሽ ከዛ እንደዚህ አዎ ቆንጆ ግዙዋለ ቆንጆ ይሆናል አይደል? አዎ እዚህና ማሰላለ ማለት ነው። እንደምታዩት በዚህ እስኪ እንደዚህ ያረግን በደንብ እንት እንዳይል እና ማሰላለ ማለት ነው። ይከተላል ወዚህ ነው። አሁን እንግዲህ ሶዛ እንትኑ ይሄ ነጩን ዛናውን ሰርተን ጨርሰናል። አዎ አን ኤ ሶዛ ነው። ያው በደንብ እንደዚህ ትንሽ ወፈር ያለ ነው። ያው በጣም ቀጥ መቅጠንም የለበትም እንደምታዩት ነው። እዚህ ጋር በጣም መቅጠንም የለበትም ያው እንደምታዩት ነው። እንግዲህ የሚቀጥለው ይሆናል ሶዛውን ነጩን ጨርስ ሰርተን ጨርሰናል። አሁን እንዴት እንደምንጨምረው ላዛኛው እናሳያቸዋለን። ስለዚህ ምን ያስፈልግናል? ከታች እንዳይዝ አስቀምጥ። ቆይ ከታች እንዳይዝ ከጥቂቱ እንዳይዝ ትንሽ ቅቤ ቡተር እኛ ቡተር ነው የምንለው ትንሽ ቅቤን ጨምርና
እዛው በደንብ እንትን ልወለ ማለት ነው ያ እዚህ ላይ ጨመረን በደንብ ትንሽ እንቀበዋለን በማንኪያ አርግተን ትንሽ ቀባቀባ ስናረጋው በኋላ አይዝብንም ማለት ነው እንገባችሁ ከዛ እንደዚህ አዛኛውን ሰን ጨመረን ቦተሩን በደንብ እንቀበዋለን ማለት ነው ከዛ ይጣፍጣለው መጀመር ቦተሩን እንደዚህ እንቀበዋለን እንዳይስ ከዛ ያጩ እንዴ ያረግን ቦተሩን እንቀበዋለን ማለት ነው አንዴ ቡተሩን በደንብ እናከፋፍለው እና ከዛ እንቀባዋለን ማለት ነው የቀረውን በደንብ ከቀባ ነው በኋላ አይዝም ለምን ከታች የለዛ በኋላ ቂጡ ይዝብናል ስለዚህ በደንብ እንደምታዩት ቡተሩ እንደዚህ መቀባት አለበት ማለት ነው በደንብ አርግቶ ሱሱ ላረጋል ቃ ጥቅጥቅ ማለባል ጥቅጥቅም እንደዚህ እዛ አይ ጥቅም ማለት ነው እንዴ ያታ ነው ማለት እንዴ በቃ አሁን በቃ ከተራው እንደዚህ እናሸዋለን እንደምታዩት ነው ቡተር በደንብ ተቀብቷል ከተላለ ተኮ በቃ ማሻአላ ጎበዝናል ሶዛውም ያው ትንሽ እንዳይወፍር እና ማስለዋለ ማለት ነው እንደምታዩት አሁን ምን እናረጋለን የሚቀጥለው እንግዲህ ሶዛውና እንትሩን እናስገባለን ማለት ነው እሺ ያፕ እዚ እናንተ ተቀብሉኛላችሁ አንድ ሙሳ አንድ ሰፊያ ከዛ አንድ ሰፊያ አንድ ስጠኝ አው መጀመሪያ ሙሳ የመሰፊያ እሺ መጀመሪያ ሰፊያ ታላቅ ነህ እዚ ሶዛ አለቀ አይኔ እናንተ እሱ ብቻ ነው ሶዛ ይቻላል አምጪ አንተ ሶዛ እሺ አይ ሶዛ ያስፈልግም ሶዛ ወይ እሺ ቆይ ሶዛ ትንሽን ጨምር አሁንትሽ ነው ረሳው አስታወሽ እንጂ ረስቼ ነበረ ከታች ሆነት ነው ትንሽ ማረግ አለብን እንዳልሽው ትንሽ እናርጋው ሶዛ እሺ ሶዛ ደክነሽ እሺ አይ የሚቀጥለው ስቴፕ አምጪ አምጪ ስጥኝ አንድ አንድ እኔ ሙሳ የሚቀጥለው ያ ቀጥሉ ቀጥል አባ ኦኬ እኔ አባ ፓፕ አንተ ሙዛ ጎበዝ እኔ ኦኬ ቆይ አሁን ሶዛ እንደረከነ ማለት ነው ሶዛችን እንጨምራለን ሶዛ እኔ መስለውና ትንሽ ከዛ ሶዛችን ላይ ጨመር ጨመር እናረጋለን ማለት ነው ያቹ ለዚህ እንደዚህ ያረጋግን ፈታይል እናረጋለን ወጥንሽ እንደዚህ ያረጋለን እያ ጀመሪያታችንው ብቻ እንደዚህ ሆነና በኋላ በደንብ ወፈር እናርክተን እንጨምርበታለን ማለት ነው ስለዚህ ይሄን እንደዚህ እናስጠጋውና ስጡኝ አሁንም አንድ ሁለት ወይ እኔ ወለት እኔስ ለምን በደንብ ሙለት እንዴ እዚህ ጥጉንም እንደዚህ መሃል ላይ ሰበር አርክተን እኛው እንደዚህ እንጨምራለን ማለት ነው። ያ ተባቹ እዚህ ጋር እንደዚህ አንድ እዚህ ጋር ከታቹ የምን እንደዚህ ያረጋግቡ ባለ ዘና ነው ያለበት አይደል? ችግሩን መቀጠለው ላይ እናስተካክላለን። አንድ ቆላ ኢንፍስ አንድ ካፋ ናንስ ዋያ ነው ናዘስ አንድ ሸስ ሙተን ጀመረ እሄ ጀመረ ጉዳ አረጋለ እሺ እንዴ ያለው ዋ
ተመለሱ ወደዛ ተመለሱ። እን ትንሽ ያለቀቀ ቆይ አሁን አይደል መጀመሪያ ላርግና መጨረሻ ላይ ታረጋላችሁ እናንተ ትንሽ ና የማማ ፒቻ ሳርግና ምን ልትያረጋ ታረጋላችሁ። አሁን ቆይ መጀመሪያ እኔ በደም ቆም በደም ሳአን እናረጋ ታረጋላችሁ ያ አሁን ታረጋላችሁ። ግን ቆይ መጀመሪያ እኔ በደም ላደረሰውና ግባሽ እናንተ ማደረስ ለማልችሉ እንደዚህ በደም በደም መደረስ አለበት። ያው ሞተሬላ ነው እና ያው እንት ላይ እንጨምራለን ከላይ ይደረጋል ማለት ነው። እንደምታዩት ላይው ላይ እንነሰንሰዋለን። ያው ላይው ላይ ይሄ ነው ሞተሬላ። ያው ላይው ላይ እንነሰንሰዋለን ማለት ነው። ስለዚህ ችን እየጨረስን ነው ማለት ነው። እንግዲህ እንግዲህ ሊበላ ነው ሁላች ወዳለው አትበላ አጥዋጋ አለ። በል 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 አሁን እዚህ ወደዚህ እሺ አና አረጋለ አረጋለ ቆይ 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 ትንሽ ነው ቆይ አይ ብዙ ነው ያለው ቆይ አንቺ ትንሽ ነው አንቺ ትንሽ ያ አጥስ ነው ወለክ ከምን አንተ አርኩስ ደስ ደስ ይበላችሁ። እንኳን እጃችሁን ያስገባችሁ ትንሽ ነስ አርጉ። ማየ ትፈርፍሩ ቀስበሉ። አንጋን ተሪና ሙሳ በቃ አሁን በቃ خلاص አሁን በቃ አሁን በቃ አረጋችሁ አሁን አረጋችሁ በቃ የ እንግዲህ ውድ ተመልካቾቻችን እንደምታዩት ነው ላዛኛችን ጨርሰን ሰርተናል። አሳየው ኢንሻአላ ወደ ፎኖስ እንከተዋለን ማለት ነው። ላሳያቸው ያውና እንግዲህ ውት እንዴት ምን ይመስላል ላዛኛችን? ምርጥ ነው አይደል? አምትረ ያ ምትለው እና አሁን ኢንሻአላህ ላዛኛችን ፎኖስ እንከታለን። ፎኖስ ደሞ ስንጨምር እና ያለን ታይ ገና ገና ነው እንዴ? ገና ስንት ቻው ተሰናበታላችሁ? ገና መሽ የሰራነው መሽ ታየ እንግዲህ እንደምታዩት ነው ላዛኛችን ያው ሰርተን ጨርሰናል። አሁን የሚቀጥለው ስቴፕ ወዴት ነው የምንጨምረው? ፉርኖ ውስጥ ነው። እናንተ ዞር በሉት እኮ ስለሆነ ዞር በሉ ያቃጥላል። እዚ አሁን እንጨምራለን ፉርኖ ውስጥ ማለት ነው። እንዳያችሁት ነው ፉኖስ ጨምረናል። ኢንሻአላህ ሲያልቅ በኋላ እንዴት ከበሰለ እያየን አብረን ሲያልቅ ሲበስ እንበላለን ሁላችን ኢንሻአላህ። አሁን ፉኖስ እንተዋለን ማለት ነው ኢንሻአላህ። ዋ ቡና በደም ይሸታል። ቡና በደም ይሸታል። ቡና በደም ይሸታል። አያ ለዚህኛ ላዛኛው እስከሚበስል ድረስ ቡና እየጠጣን እኔ ሰፊያ መሰ እየተጫወትን እንጠብቃለን። እንግዲህ የጋው መጠበቅ የግዴታ ነው። ምንም አማራጭ የለንም። ሳይበስል አንመለውም አይደል እንዴ? እንደዚህ አድርጉ። ስለዚህ ቡናችን እንጠጣለን። ይሄው ይሄን መሰለ ቡና
እንጠጣለን እንግዲህ እስከሚመስል እንጠብቃለን ማለት ነው እንግዲህ እንደምታዩት ነው ላዘኛችን ያው ትንሽ ይከራዋል እንጠብቃለን ማለት ነው አንድ 45 ደቂቃ አንድ ሰዓት ፐርፌክት ይሆናል ማለት ነው እንግዲህ አሁን ላዘኛችን ይበሰለ ይመስላል እንደምናየው ሲገፍተን ነው ያለ ዋው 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 አምበደን በስሏል አምበደን በስሏል እንበላለን አውጥተን ማለት ነው እንግዲህ ላዘኛችን አልቆ እንደምታዩት ነው አሁን ኢንሻአላህ ሁሉ ነገር አቀረበብልናን ጨርሰን ያው ሰፊያ ማግዘኛለች ከኔ ጋር ሙሳም አይደል ማን ያቀርበው ይሄን ሁላችንም እና አሁን የቀረው ነሲባና ነሲባ ማማ ትመጣለች ከዛ ማማ ግን ሲገጭ ይላል ከዛ ሁላችን አብረን እንበላለን ማለት ነው እንግዲህ ለዛሬ ዘነላችሁ የመጣነው ፕሮግራም ይሄን ይመስላል ኩብራትና ኩብራን የሙቤ ሚዲያ በሰቦች ኢንሻአላህ እንቀጥላለን በሚገጥለው አዲስ ነገር ይዘንላችሁ እንመጣለን እናንተ እንታረጋላችሁ ላይክ ሼር ኮሜንት አትርሱ ቻው